እዚህ ቆላው ነው ይኖራል። እዚህ ፊት አቦ ነው የሚባል አቦ ቆላ ጥቃቃት አቦ እዚያ ተደርቦ ፊት ገዳም ውስጥ ነበረ። እዚያ ተደርቦ እዚያ ሲኖር ነው ከዚህ ነው ወጥቶ ወደ ይሄ መጣው። እዚህ የኖረ ነው ታወቱ ግብረ መንፈስ ቅዱስ አሉ። ከዚያ አንድ ላይ ነው የነበሩ። እዚያ ላይ ስንጠቀም የድሮ አባቶች ግን እየወረዱ እየወጡ ፍስለታን ሁሉ እያስቀደሱ ጧት ደግሞ ይመጣሉ፣ በሰዓት ደግሞ አስቀድሰው ይመጣሉ። እንደዚህ እያሉ አደረጉ። ጉልበታቸው ጠንካራ ነበር። የጠንካሮች ናቸው፣ ያስቀድሳሉ፣ ያስወድሳሉ። አሁን ግን የዛሬ ልጅ መራጣ ሆነና ቤተክርስቲያን ላይ እናት ላይ እናውጣና ላይ እንጠቀም ተብሎ ምን ይመጣል በ83 መሬት ሊካሄድ ሲለብን በተካሄደ በአመቱ በ84 ዓመተ ምህረት ትን ቆላና ደጋው በመፋቀር እንዳንጣላ ማለት ነው። አባቶቻችን ከዝወን መጥተው ሊቀጳጳሳት አቡነ ቄርሎስ ልከው እኛ እንዳንጣላ ህዝቡ በተዋደደበት በተስማማበት ያው ለመቅድም መስሚያ ተብሎ በዚህ አይነት ደጋ እንዲፈቀድ ተደርጎ ስላሶች ወደዚህ እንዲመጡ ተደርጎ በ84 ዓመተ ምህረት ነው የተመሰረተው። ይሄ ቆላ አቃት ነው ከአቃት ይባላል። የጥጉ ላይ ነው አታይ ነው ከዚያው ነው። ግን እሱ አንድ ነው በቃ ሲስላሴ ምህም ስላሴ ቢሆንም ያም አቦ ቢሆንም አንድ ቦታ ነው፣ ደብሩ አንድ ነው። ከዚያ ይዘውት የመጡት እንግዲህ አባቶች እንግዲህ እነ ቄስ አሰፊ ያስረስ እነ ቄስ ሽፈሪ ቢያርግልኝ እነሱ አባቶች ነበሩ። አልፈዋል። አሁን በእነሱ ጊዜ ነው ወደዚህ ለመምጣት ይቻለው። ተማሪዎች ያው እንግዲህ በውጭም በግቢም ውሎ ወደ 75 ተማሪ ነበረኝ። ወረራው ከመጀመሩ በፊት ነው? አዎ፣ ወረራው ከመምጣቱ በፊት ይሄ ችግር ሳይፈጠር በፊት ተማሪ በጣም ተማሪ አለኝ። ያው እስከ መስተጋብ እስከ ጸመድጓ ድረስ የሚባሉ ተማሪዎች ነበሩኝ። አሁን ተማሪዎች በዚያ በችግሩ አንጻር ከችግሩ ወዲህ ነው ተማሪ ጠፍቶ አሁን እነዚህ ብቻ በውጭ አባታችን ጋር እንደሆን እንሆናለን እንደ ሞቱ እንሞታለን ብለው አንለቅም ብለው ነው እነዚህ አሁን ለመሞት የደረሱት። የቀረው ተማሪ በችግሩ ምክንያት ከአባናቱ ጋር እየሸሸ በየትም ተሰዶ በየትም ወጥቶ በዚያው ቀሩ እና አሁን ለቦታው ለደብሩ በዚህ ቦታ ላይ ያው በቃ ልጅ ታስተምራለህ ታወጣለህ ተብዬ ተመርጬ ከቤተ ክርስቲያኑ ስር ነው አቃ ቤት ጋር ነው ተቀምጬ ያለሁት። በዚህ ላይ አሁን ልጆች ከቁጥር ጀምሬ እስከ ዜማ እስከ ግብረ ድቁና እስከዚህ ሁሉ አድርሼ ለድቁና የተዘጋጁ ራሱ የተጣራ ወደ ከ75ቱ ወደ 60 ምናምን ተማሪ አድርሻለሁ ለድቁና ለአገልግሎት የበቆ ማለት ነው። እዚያ ድቁና እስከሚደርሱ ድረስ እንደውም በቤተ ክርስቲያን ከበሮ በመምታት ውዳሴ ማርያም በማደል ውዳሴ ማርያም በማዳገም ይህን ሁሉ እርዳታ እያደረጉ ጽናጽል በማቀበል ከመቋቢያ በመቀበል የመጣውን ካህናቱን በማክበር ያው ዘንግ በመቀበል ጽናጽል በማቀበል ይህን እየተራዱ በጣም አገልግሎት እንደውም በጣም ደስ የሚል ነው። በውጭ የመጣ ሁሉ እያመሰገነ እንደዚህ ነው እንደዚህ ልጅ መተካት ነው ለቅርሳችሁ ለቦታችሁ ልጅ ማውጣቱ ነው ለቦታው ሰው ማለት እንደዚህ ነው እያሉ ያው ምስጋናችን ሁሉ ሳያልቅ እግዚአብሔር እንግዲህ ፈተና ነው መሰለኝ እንደዚህ ለምደና መደናቀፍ የድንቃፍ የመጣብና በዚህ ችግር ላይ ነው አሁን ያለ ነው። አይ ተማሪ መቼም የተማሪና የንብ አገሩ ብዙ ነው እንግዲህ እንደምታወጥ ያው ተማሪ መቼም መሄድ ነው እንደ ንብ አሁን ንብ አለ አይደል ንብና ተማሪ አንድ ነው ይመራል ይሄዳል ደግሞ ይመጣል። አሁን በቃ እንደ መቼም ያው ተማሪን እንግዲህ ማስተማርማ ድንጋይ እየፈለጡ ማለት ነው ድንጋይ እየፈለጡ ማስተማር ትንሽ መቼም በበህቅ ልቅ አይደል ትንሽ እያለ እያወቀ ሲር ደስ ይላል በቃ። መጀመሪያ እንግዲህ እንደመጡ ከዚያ እንደመጡ ምንጎር የሆን እንግዲህ ስንሰማ ሀይ ደርሰዋል አሙሲ ደርሰዋል አሁን ተጌ ደርሰዋል ምናምን ሲባል መጀመሪያ ህዝቡ በ26 እና በ27 ሽብር ነው በቃ ሌቱን ሁሉ ሰው ያለውን እቃ እያሸሸ
ያለውን ነገር ይቆጣቱን እየሽይንትን ይያለ በቃ እኔ ተማሮችን እንኳን በዚያን ሰዓት ተማሮቹ ለት ነው እኔ ተማሮቹን ይያወጡ በተሰዎቻቸው እና ታባቶቻቸው ይያወጡ ከኔ ልጃችን ስጠን ይያሉኝ እኔ ከመስተመርበት ጉባኤ ይወሰዷቸው ልጆቹ ከዚያ ጀምሮ በ27 በ26 አሁን ጦርነቱ ከጋሸና አው ጅንታዎች መተው ገብተው ሲደንሱ እንትኑ አለ ይሄ ጅባሱ ይስማኛል ይባሱ ጋሸናው ነው ሲጨፈር ይስማኛል እዚያ ሲባል እንዴ ትክክለኛ ወለተም መተዋል ያላመንኩም በፊት አይ ውሸት ነው የነገር ዝም ብሎ እንደ ውሸት ቦጋንዳ ነው እንጂ አለመጡም ይያልኩኝ ይሄንላለሁ ስለብል እኔ ጅባሱን ካሰማው በኋላ አመንኩኝ አይ ትክክለኛ መተዋል እኔ ግን ያው ቤተክርስቲያን ቃቤት ያው ብዙን ጠባቂ ነኝ አይኔ እንግዲህ የመጣውን መከለልና መቆረጥ ነው እንደ ጆሮሽ መቆረጥ አለብኝ እኔ እንግዲህ እንጂ ወታይና ታወቴን ጥያለት ብዬ በህይወቴ ወርጫለሁ የቀረው ግን ሸሽቷል በቃ እኔ ብቻ ነኝ ያለሁት እና የሆኑ ሽማግሌዎች አሉ እነዚያ ጋር አይዞ ይያሉ እነዚያ ጋር ነው ያለሁት እዚያ ሲጨፍሩ አረፈዱና ሐምሌ 29 ከሐምሌ 29 በዚህ በመስመሩ ሲመጡ አንጀዋቸው እዚያ ሲሉ እየፈከሩ እርግጥ ይያሉ በቃ ዝም ብለው በግራ በቀኝ መስመር ይያሉ ሲመጡ እዚህ ማይበራት አለ እዚህ ወደዚያ ሊደርሱ ሲሉ ከወደታይ የኛ ያብይ ወታደር ተኩስ አሰማ እዚያ ላይ ሲሉ ተኩስ እንደተሰማ አው ቦታ ያዙ ምሽግ ያዙ ጦር ተከፈተ አዘወደ ሐምሌ 29 ቀን ተጀመረ ውሉ አደረ እዚያ መጀመሪያ ጦሩ የተከፈተው ከዚህ ላይ ነው እቺ ቦታ ላይ ነው እስከ 12 ሰዓት በኋላ ዛም በኋላ ያው እነሱም ቁስለኛ ይወጣል ይወርዳል ያመላልሳሉ እንዳይላሉ ያው ቁስለኛውን ሞስታሉ የሞተውንም ያገዛሉ በቃ ከዚያም በፊት እንግዲህ የጦር የከባድ መሳሪያ ጦርነት እንግዲህ በጆራችን ሰምቻለሁ ከዚያ መቼም ያው መጨነቅ አለ መቼም እንግዲህ ወታባዳጣ እንግዲህ ወታባዳጣ ስካልማ ፍለግዚያይዳ ወላ እንግዲህ መስወርም እንግዲህ እግዚአብሔር ካተር ካልሰወረ ሰው ቢሸሸግ ማመልጥም ጥይቱ በይ እየሄደብን በይ እንዴ ይያለ እዚያ አሳለፈነ ከዚያው እንዳለፈው ወርዶ ወደ መቄት ወረዳ ገብ ከወረዳ ይለቀቀላቸው ግዚ እነሱ ተከትለው ሄዱ ወርደው ወዱ ወደ እስቲ እንተና ላይ ያለ የጋሳይ ድረስ ደውደዋል ጋሳይ ድረስ እንደደረሱ ከላስት ወደ ደላንታ የመጣው ጦር በከበርነት መጥቶ ነበር ያ መጥቶ እንተና ላይ ኮን ላይ ገጠመ ኮን ላይና ለዶጊት ሚካኤልም ይባላል እዚያ ላይ ሲገጥም ወደ ኋላ አሸገሸጉና ሲሉ ሲገጥሙ ሲሉ ሶስት ቀን እንደተገጠሙ ተደምሰው እነሱ ወረተወረዱ ወዴ እንደወረዱ አሁን የነሱን ሀውርታይ ወደ ባህር ዳር ሲቸው እየቸኮሉ ይሄዱ ይያሉ እዚህ የተጫናቸው ግዜ እንደገና የታይኛውን ኃይል መልሰው ወዲህ ተመተው እንደገና ዚያን ሳይል ያው እንግዲህ እስከ መቁረጥ ድረስ ወጥተው እንዲሄዱ ነበር ይተባሉ ሲወሰን ሰማዋሪውን ግን ወየዋሉ ይያደሩ ቆይተዋል እነሱ ግን ደሞ በዚህ ደሞ ሲሄዱ እኮ ያናገሩና ለኔ ምንድነው ያላኝ እቃ ቢጠባኝ ላኝ አልኳቸው እና አው አይዞ ይሉኛል እኔ ግን አላመንኳቸው ይሉኛል ዛም በኋላ እንደ ግዜ ደሞ ጥላው ለይሄዳሉ ለታቦት ምናምን ይያሉ ዚያ እንደ ይያሉ አሁን ከዚያ ጀምሮ ናሲን ጀምሮ ከዚያ ወዳ ተኩስ ነው በቃ አንዳንድ ግዜ ደሞ በሳምንት ደሞ ተኩስ አቁም ተብሎ አሁን እዚያ የማይተኩስ አሁን የሚተኩስ ዝም ብለው እነሱም ከዚያ ጋር ቁጭ ላሉ እና ያም ደሞ አሁን ያዝም ብለው ቁጭ ላሉ ያው ዘመኑ ባመጣው ጦርነት ቶኪያ የተነሳ ያው ጦርነቱ በጣም እየተበረታታ በመሄድ በትክክል ሄዳር 21
ላይ ነው ይሄ ችግር የተፈጸመው። ጦርነቱ ከዚያም በፊትም ቢሆንም ብዙ ጊዜ ቆይቷል። ከኛ ቦታ ላይ በመቄት ወረዳ በ033 ቀበሌ ከሐምሌ 29 ነው ጦርነቱ የተጀመረው፣ ተኩስ የተጀመረው ማለት ነው። ህዳር 21 ቀን ሲፈጸም ቀኑ 8 ሰዓት ላይ ቅዳሴ እንደገቡ ቄሶች እኛ ዙሪያውን ሆነን ስናስቀድስ ኩዴታ ቅዳሴ ሲሆን ላይ ይሄ መጥቶ ይኸው መድፍ መጥቶ ወደ ላይ ያዳፈነ ጭንቅላቱ ላይ አርፎ ወደ ታይ ወርዶ 7 ሰዎችን ገደለ። ወደ 12 ሰዎች ተው ደግሞ አቆሰለ። ከተማሩ ያው የሞተ ህይወቱ ያለፈ ቄስ አምባው አዲስ አከበደ ይባላል። ከዚያ ተማሪዎቹ ያው ቅድም ዘርዝሬያቸዋለሁ። ምእመኖቹ ፈንታየሽ ፈሪ ይባላል። ከሴቶቹ ብዙ እየጫኔ ትባላለች። ተማሪዎቹ ኃይልዬ ይባላል፣ ገብረ ማርያም ይባላል፣ ንዑስ እነዚህ ተማሪዎች እነዚህ በዚሁ ላይ ህይወታቸው ያለፈ ነው። የቆሰሉ ደግሞ መርጌታ ሀብታም ተፈራ ይባላል ከነ ባለቤቱ ከነ ልጁ እነሱ ቆስለው እንደገና ደግሞ ቅዳሴ እንደገቡ ነው ፍሬ ቅዳሴ እንደደረሰ ነው ይሄ ችግሩ የተፈጠረው። ፍሬ ቅዳሴ ላይ እንደደረሱ ነው ወንጌል ተነቦ እኛ የወንጌሉን መጽሐፍ አንበው አሳልመው እና እዚያ ሲደርሱ ነው ወዲያው ነው የሞቱት። ወዲያው ነው የወረደብን። እዚያ ዲያቆኑ እጁን የተመታው ገባሬ ሰናይ ዲያቆን ዛሬውን ሁሉ በባህር ዳር ሕክምና ነው ያለው። በባህር ዳር ሕክምና ያለው ያው ሐኪሞች ጥቅም አይሰጥም በሚባል ያው ቆርጠውታል። እጁ ተቆርጧል። ምክንያቱ ይደርቋል አይሰራም በማለት ያው ተቆርጧል። ከጥቅም ውጭ ነው አለችው። እኛ ስንተርፍ እኛ በዚህ በሰሜን ነው ያለነ፣ እነሱ በዚህ በመሀል የት ነው ያሉት? በዚህ እዚህ በር በታች ነው፣ እኛ በር በላይ ነን ያለነው። አበሩ በታች እዚህ በሩ ጥጋ ይዞ ከወዲያ ድረስ ገደላቸው። እኛ እንትኑን አፈሰሰና ላውን የተመታውን አፈሩንም ኮርኒሱንም አምጥቶ ከእሳቸውና እኔ ላይ ጣለብን። የዛን ጊዜ ጨለማ ጢስ ሆኖ አልታየና ለታፈነ። አሁን እነሱ የዛን ጊዜና አልቀዋል ብለነ በኋላ እነሱን የወጡት አንዱን አወጣና እዚህ ላይ ጣለው። እዚህ ላይ ነው የወደቀው። አንደኛው ትል መጀመሪያ የተመታው ፈንታይ ሽፈሬ የታለው ውጭ ነው፣ እንትን ጥይቱ አውጥቶ ጥሎታል። የተቀሩት እዚያው አረሩ። አወጣ ውጭ ያሉ ሰዎች ገብተው አወጧቸው። ማት ወርዶብን አደለ የከረመው ገላይ ምኑ የበራሹትማ መቼም የስግነት የክርስቲያን አምላክ መቼም የሚያወጣውንም አወጣን የማያወጣውም እድል ደረሰው እንጂ እኛ መቼስ እናስቀድሳለን የክርስቲያን አምላክ እያልን እየወደቅን እየተነሳን ጧት መተን ለኪዳን በሰዓት መተና ለቅዳሴ እያስቀደስን እንዲሁ እየወደቅን ሽማግሌው ጋር ነበረ። እዚያ ጊዜ የእመቤታችን ዕለት እንዲህ አድርጎ በስምንት ሰዓት አንጥቶ እንደ አፈራረሰን እዚው ፈጀን። ልጆቹ አሁን ወደ 15 አንዱ ሆነዋል። አንዱ የ17 ዓመት አንዱ ደግሞ ወደ 13 እንደዚህ ሆናሉ። ህፃናቶች ናቸው። ያው ወደ ተማሪዎች አንዱ ወደ ዳዊት እየደረሰ ወደ ግብርና ድቁና ወደ ዜማ የደረሱ ልጆች ነበሩ። የዛን ጊዜ እኛ መቼም እነዚያ ሲሞቱ እኛ እንዲያው የሰው እንኳን እነሱ ቀርቶ በሌላውም አገር ሰው ተርፎዋል ብለን አላልንም። በጣም አዘን ነው የተሰማን። እዚያው እስተ ብዙ ቀን ነው ያዘን። አሁን እኔው እንግዲህ 40 ቀን አልቻው አልፏል እንጂ አዘኑ በጣም ዛሬውንም ሆዳችን አይወጣ እንዳዘነነ ያለ ነው።
እነሱ እኛ ጋር ተሰልፈው እኛ እንደውም እኔ ለራሴ ምን ነው እነሱ ጋር ጀብ ሆነ እንዲህንን ከማይ የሚል ቃል ሐሳብ ነው በልቤ የነበረው እና እንዲህ ሆሎ አልፈውብናል መርሁም ነው በዚህ ነው መጥቶ የመጣና ዲያርጎ መቼስ ምን እናደርጋለን ብለነ የተከነሱንም ቀበርና አዘናችንም አዘና አርገነ ያው ልቀነ እነሱ ወዲያው አዘኑ እንደሄደ እነሱ ወዲያውኑ እዚህ ቦታውን ለቀው ወደ ጋሸናም ባደረሱ እዚያው ተከታትሎ ወደዚያው አሁን እነሱን ሸኝቶልናል እንጂ አዘናችን እነሱ በመህዳቸው ነው የተራጋ ነው እስከ ታይሳስ 9 ድረስ በዚሁ በሐሳብ ጨለማ ተውጠን ክረምት ሲነጋ የሐሳቡ ጨለማ አልወጣልን ብሎ አሁን ደግሞ ትንሽ እግዚአብሔር ከዚህ ብርሃን ጭላጭሎ ደርሰን ይሄን ሁሉ አየር አግንተን ይሄን ቃል ለመነጋገር ላበቃና መልአክ እግዚአብሔር የተመሰገነ ይሁን ይያልን ነው። ዙሪያውን መሽጎ የነበረው በዚህ አንስቶ ድንታ ነው የመሸገው እነሱ ምሽግ መጥቶ ደግሞ የኛ እነሱን የለቀቁ ጊዜ መጥቶ እዚህ የኛ ደግሞ ምሽጎ እዚህ የኛም ደግሞ እነሱን አባሮ ከዚህ መሽጎ ነበር። ፊት የመጀመሪያ ምሽጋቸው እነዚያ ነው። አሁን እነዚያን የኛ ሐሞት ነው እነሱ የገቡ የኛ የመጡት ፊት መጡ ሄዱ መጡና እንትና አሙሲት ድረስ ሄዱ አሙሲት ሄደውለው አድረው ተዋጋናሉ። እነዚያ እንደገና እዚህ አሸሽግ ወደ ኋላ የተመለሱ ጊዜ መተው ነው እንግዲህ እኛን ይሄንን የመቱና አረ ጉዴ ጦርነት ያገሪቱ እች እንደው በሙሉ ጦርናት ጦሩማ ማለት ነው ምን ዛሬ ሰው ይተርፋል ዛሬ ሰው ይወጣል አንል ሲነጋ ሲመሽ መሸስ እልፈታድል ከዚህ የተገደሉ ያው በውጭ ነው በያተሮ እንደዚህ ያለ እንደገና ደግሞ አሁን አየሩ በአየሩ የሞቱ አሉ። በአየር አሁን ለምሳሌ እነሱ ናቸው ተብሎ ሚመኑን የሞቱ አራት አምስት የሞቱ አሉ። ያተሮ ይባላል በእኛ ሀጂው ቀጥሎ ኩታ ገጠም ነው ያው ደብሩ ምኑ ያበቃል ምንም ያበቃ ሀብሌ የባለ ዚሃር ያነሳ ከዚያ ወዲህ በርም የለው። አሁንም እግዚአብሔር አሁንም ዛሬ በሰቀቀን ያለ ነው በሐሳብ ነው እኛ እናምናቸውም ይመጡብናል ይያል ምናልባት እንግዲህ ሰራዊቱን እግዚአብሔር ኃይሉን ይስጥልን እንጂ ኃይሉን እግዚአብሔር ነው እይድንውስ በብዛ ሰራዊቱ በሰራዊቱ ብዛት እግዚአብሔር ያልተጨመረበት አይደለም ይላል እይድንውስ በብዛ ሰራዊቱ። ናቸው ነው የምትፈሩና ይለናል ነገርናቸው ሴት ደፍራላችሁ የሰው ገንዘባችሁን ትቀሙናላችሁ ይላል በጎች ታርዳላችሁ ገንዘብ ትወርሳላችሁ ሴት ደፍራላችሁ እየተባላችሁ ፈራናችሁ እንላችሁ ምንም አንዳደርግም እኛ አለቆቹ አለነ የሚመጣባችሁን የሚያደርገውን ነገር ለኛ ነገሩን ይሉናል ነኛ ነገሩና እኛ ስትነግሩና እኛ ያንን ሰው ከስብሰባ ብለን በስብሰባ እንጠይቃለን በዚያ ላይ ሰውየውን በስብሰባ ይዘን ይፈልግነውን ነገር እናረጋዋለን ይላሉ። አረ በመላእክ ኃይሉ በግንም ያነቀላት ቆ ጨርሷታል ጆሮንም እንትላል ልጆቹንም አሁንም የሆነ እንደሆነ እንዳፈር ይያለ የበረገጉ በትም እንደወጡ ናቸው አልተመለሱም ልጆቹ። እኛ ግን የፈለግነውን አናገኝም በርበሬ አናገኝ ጨው አናገኝ ከዚህ ያለው እንግዲህ ያለው ንብረት ያለው በመኪናው ተሳፍሮ ባህር ዳር ወደ ጎንደር ገብቷል። ከዚህ ግን ያለ ነው ምንድነው እንደገና ይሄ አቅም ያጣው ደካማው ከቀብር ቤት ዙሪያውን በቀብር ቤቱ ነው ተቀምጦ ያለው ረገይ አሁን አንዱ ይዞን እንደሆነ አንዱ ደግሞ አሱ ተቀብሎ መስታወቂያ አናንታ እንዲያርግ ነው ይመሸስ ለጥያቄው ማመሸሰ ከረመብን ወለ ወንድሜ አሁን እነሱ መጣው አንድ ጊዜ ምንድነው ይሄው ላይ ያሉት እኛ በቃ ይሄ መስመሩ እናንተ ያላችሁበት እኛ سنፈራ
እናንተን ስንፈራ ወዲህ መተወደቁ ደካሜ ናቸው ላችኋለሁ። ንብረት ንብረት ያለው ገንዘብ ገንዘብ ያለው ባህር ዳር ገባ። አቅም የለላችሁ ናችሁ እናንተ ታዛዝናላችሁ ይላሉ። እንዴ ያልነ በሐሳብና በሐሳብ ጨለማ እንየፈሳቀቀነ አሁን ይገሉናል አሁን ይመቱናል አናምናቸው። ይሄን ይያልነ እንግዲህ ከሃምተና ሐመስከረም ሃምተና ሐምሌ ሐምሌ 29 ጀምሮ እስከ ይድረስ ያው የመስታሪያው ክብደት የመስታሪያው ጩኸት ህዚያ ሲተኮስ ሃይ እስከሚያርፍ ድረስ አሁን ከማን ላይ ነው ሃምን ከማንኛው ሰው ነው የሚያርፈው ይያልነ በስቀቀ። ከዚህ የምናየው ደም በ21 ቀን ሲያስቀድሱ የነበሩ ምእመናን የነበሩ ተማሪዎች መንፈሳዊ ተማሪዎች እንደነዚህ ያስቀደሱ እንዳሉ በዚህ ላይ ሲያስቀድስ የነበረው ምእመን አምጥቶ ከዚህ መሳሪያው ሲጥለው እዚህ ላይ ደሙ እየፈሰሰ ይታያል። በዚህ ላይ ደግሞ በእንትኑ ላይ በየው በቤተ ክርስቲያኑ ደረጃ ላይ ይኸው ይታያል። ወደዚያም የሚፈሰው ደም እንደ ነፋስ እንዳውል የነፋስ አንስቶ ከዚህ ከመዝጊያው ጋር ከዚህ ጋር እዚህ ላይ የተያዘው መዝጊያ አለ የበሩ ጋር አያይዞ ሲመታው ደሙ ከዚህ ላይ በቃ እየፈሰሰ እንደዋ እንደ ክረምት ውሃ እየፈሰሰ በዚህ ላይ ያው እንደሚታይ ነው። የገባን ያስረድኝ የቱ ጋር ነው የወደቀው? ይኸው እንግዲህ በቤተ ክርስቲያን ውስጥ ይሄው ከዚህ ላይ ያስቀደሰ እዚህ ላይ እንደቆመ እዚህ ላይ ያስቀደሰ ከዚያ አስነስቶ ከየት ይወስደዋል? ወደ በሩ ወሰደው። ከበሩ ወሰደውና ከበሩ ሲጥለው እዚያ ላይ ነው በቃ አሁን ነፍሱም ለማለፍ የቻለው ከዚያው ላይ ነው። የተፈጸመው ጥቃት ከላይ መጀመሪያ ከቤተ ክርስቲያኑ ጭንቅላት ላይ ያው አረፈ። ሲያርፍ ቤተ ክርስቲያኑ ይሄው እንደሚታየው ያው ጉዳት በጣም ደረሰበት። ከዚህ ላይ በይበልጥ ከዚህ ላይ ያረፈባቸው ህፃናቶች ተማሮች ምእመናን ሁላቸውም ህይወታቸው አልፏል። እንግዲህ በዚህ ላይ ያስቀደሱ ከዚህ ላይ እንዳሉ እዚህ ላይ እያሉ ከዚህ ላይ እንዳሉ በዚህ ነው እንግዲህ እዚህ ቦታ ላይ ነው እንግዲህ ያረገፋቸው። ከተማሮቹ ከዚህ ላይ ሶስቱ ሁሉ ተነባብረው የተገኙት እዚህ ቦታ ላይ ነው። ወዲያው ነው ያረፉት? አዎ ወዲያው ህይወታቸው አልተገኘም። ነፍሳቸው ወዲያው አልተገኘም። ልጆቹ በቃ ተነባብረው እንደንትን በቃ እንደ ብቅል እንደ ኬሻ ተነባብረው ወዲያው ህይወታቸው አልተገኘም። ወዲያው ነው ነፍሳቸው የተሰወ። መሳሪያው ይሄው እንደምታውቁት ይሄ ፍነጠኝቶ ያረፈው ይሄ ሲሚንቶ ይሄው ይሄ ይሄና እንትን ነው እንትን ይሄ ዶቄቱ ያስታውቃል መሳሪያ መጣበት። ይሄ እንግዲህ በዚህ ላይ ይሄ ይሄን የመጣው ጊዜ ይሄ እያረፈ የሆን ትራዋሪያ ሁሉ ይሄ ልስኑ ይታያል። ይሄ ልስኑ አፈር ይሄው የወደቀበት እንደገና ይሄንን ላውን የመሳሪያው ይሄ ከዚህ ላይ ያረፈው መሳሪያ ወደ ላይ እየወጣ ላውን ሁሉ ቤተክርስቲያኑ ይሄን ሁሉ ያደረገው ያነኳኮረው የዚህ መሳሪያ እዚህ ያረፈ ጊዜ የተፈነጣጠረ የዚህ ሁሉ እንደዚህ ያደረገው የመሳሪያው ፍንጠጣሪ ነው። ይሄን በዚህ ቤተክርስቲያን ላይ ይሄ ብቻ አይደለም የቤተክርስቲያኑ ጉዳት ብቻ አይደለም የደረሰብን። ጽናጽል ሁሉ ደቋል፣ ከበሮ ደቋል፣ መቋሚያም አልቋል። ጭራሽ ወደ 45 መቋሚያ ነበር አሁን የሚታዩት የሁለት ሶስት ናቸው ያሉት። ያውላ ደቆ ይሄ ተጠርጎ ነው እንጂ የዚህ ድቃቂ የዚህ መሽኮ የዚህ ሁላ አሁን ተጠርጎ ይሄ በኃይል ተጠርጎ ወርቆ ነው እንጂ ይሄ ተቀላላ ምንም ልክስክስ የእንጨቱም የሁሉም የፈራረሰው የመሸከው ሁሉ ተቀላላ ምንም ሰው ግራ ያስረግጥም ምስማሩም ሁሉ ነው ማለት ነው። ያው እንት እንደምታውታውን ይሄ ጸርቶ ይሄ ወጥቶ አፈሩ ሁሉ ወጥቶ ነው እንጂ እንት ነው በጣም አሁን በቤተክርስቲያን አንድ የቤተክርስቲያን ብቻ መመታት ጉዳት አይደለም። በውስጡ ባልባሳት ሁሉ ይከሰራል። ጽናጽል የለ፣ ከበሮ የለ፣ መቋሚያ የለ። ይሄ ሁሉ አው ጉዳት በጣም ደርሶብናል። ግን ይሄን ሁሉ ይመረዳልን መንግስት ካለ ይሄን ሁሉ ከተረዳልና ይሄ ሁሉ ጉዳት በጣም ደረሰብናል።
ከዚያ አንጻርኛ ለምሳሌ እንግዲህ ያኛውን ቤተክርስቲያን ጀምረን ጊዜው ጋር ደግሞ ከችግሩ ጋር ስናነጻጽረው በጣም ከባድ ነው። ከጊዜው ጋር ስንመለከተው ከጊዜው ጋር ስናየው የአሸዋ መንጫ ችግር ነው። መንገድ የለ፣ ፋብሪካው አቁሟል፣ እንደገና ገንዘብ አጥተናል። የዚያኛው ቤተክርስቲያን ሰራለን ይያልነ ይሄውም የደረሰው ህዙ የገዛ ከመሬቱ እየቆነጠረ እየሸጠ ከሚበላው ህልቱን እየቆያቀና እየሰጠ በሬውን እየሰጠ የቀንበር በሬውን እየሰጠ ከዚህ የደረሰው የአዲሱ ቤተክርስቲያን ከዚህ የደረሰው በዚህ አቋያ ነው። ስለዚህ አሁን በቃ ረዳትም የለንም፣ በውጭም የለንም፣ ረዳትም የለንም። አሁን ዛሬ ጨንቆን ቸግሮን ይሄንን ማለበሻተን ነው ዛሬ ዝም ብለን እንኳን ሌላ ይቀረው ቀርቶ የምታው ይሄም ይታየው ስሉ ቀን ቀን ጣው ይለዋል፣ ሌት ደግሞ ውርጭ ይለዋል። ይሄ ከጥቅም ውጭ እንኳን ራሱ ይሄ ከጥቅም ውጭ ሊሆንብን ደርሷል። ይሄ ራሱ ማለት ነው። እንደገና ደግሞ ይሄ ዝናብ ቢጥል ደግሞ ይሄ ወርዶ ዝናቡ ወርዶ ይሄንን ስሉን እንደሚደመስሰውና ስሉን እንደሚያጠፋብንና ያው የሚታይ ነገር ነው። አቅም ቢኖረን አቅም የለም እንጂ ይሄንን ያኛው ቤተክርስቲያን እስከሚፈጸም ድረስ ይሄንን አልብሰን እንደገና እንገለገላለን ብለን ብናስብ አቅም አጠረን፣ ገንዘብ የለንም። ገንዘብ በዚያኛው ቤተክርስቲያን ጻርሰን እኛው በችግር ላይ ነው ያለነው። ቢቸግረን ከቀብር ቤት መቃረብ ያድርገነ ከዚህ የነበረውን ዝጋጃ ወደዚያ ወስደነ ጠልለነ ከዚያው ለጊዜው ስም ብለን በድንኳን ያው በድንኳን ነው ያለነው ማለት ነው። በድንኳን ማለት ነው በድንኳን ነው የምንጠቀመው ማለት ነው የሚቻለው እንጂ ማቃረቢያ ቤትም ለመስራትም አቅም የለንም። ምንም ችግር ስላጠረን አሁን እኛ ዝም ብለን የመጨናነቅ ይሐሳብ እንደው መቼም አሁን መላስና ስናታውን በተከልለን በይሁ በቀብር ቤት ነው የምንገለገለው እንጂ እንዳለንም አይቆጠርም። እንግዲህ እንደ ችግራችን ነው እንግዲህ እንደ ችግራችን ነው እንጂ እንደፊቱ እንደ ድሮ ደስ ሁለት አይደለም። እንግዲህ እንግዲህ እናት አባት ያጣ ልጅ ደስ ይለዋል። እኛም ደግሞ ቤታችን እንዲውሎብን ቤታተነ መገልገያ አሁን ለለቱ እንኳን ለዛሬ ለዋዜማው ለለቱ እንኳን መገልገያ ቢሰላጣነ ችግር ነው ምን አለ ከደጅ ይሆን አገልግለ ለለቱ ስብሐት እግዚአብሔር ይነግራፎ የነውና ቃል እግዚአብሔር እንግል ከደጅ ላይ ቢሆን ያው ደጅ ነው እንግዲህ ከደጅ ላይ እንደመስጠት ያለ ነው። እንደዚህ አድርገና ሳልፈው እንደው እንጂ ምንም ተስፋ የለንም። የተቀዳደደው ቆርቆሮ እየተነሳ ቆርቆሮ ተነስቶ እየተጠግኖ ያኛው ቤተክርስቲያን እስከሚሰራ እስከሚፈጸም ድረስ በዚሁ አገልግሎት እየተሰጠ ቢቆይ እንደዚህ ነው የሚተስፋ የሚኖረኝ። ሌላ እንግዲህ ማቃረቢያ እንሰራለን ሳይሆን ይሄ የምታውት ነው ሁኔታው። ይሄ ስፋቱ ቤተክርስቲያኑ ማገልግሎት መስጫውም በጣም እንደምታውት ይሄው እንደሚታየው በጣም ክብር ያለው ነው። ክብር ያለው ነው። ክብራችን ያሳጣን እንጂ በዚህ ላይ እንደኔ በዚህ ላይ ይሄ ቤተክርስቲያን ይሄ ለዚህ በቂ ልብስ ብናገኝ ለዚህ የሚከልል ብናገኝ ይሄን ካገኘነ ይሄ ተጠግኖ በዚህው ላይ አገልግሎት እየተሰጠ በዚህው ብንገለገል ብንቆይ ነው ያለኝ ገለጻ። አሁን ይሄንን በጣም እንደዚህ አድርጎ ጉዳታችን ለሚረዳልን ተመልካች ለመጣልን እናመሰግናለን። በእውነት እግዚአብሔር አለ። እንደዚሁ የተጎዳውን አይቶ ያዘነውን ማረጋጋት ያዘነውን ማጽናናት እንትን ማለት ጉዳታችን እንኳን እንደዚህ ሆኖ መጥቶ በአካል ማነጋገር ማየት ሃይማኖት መቼም እንግዲህ አንዱ ቤተክርስቲያን የተመታ ቤተክርስቲያን ሃይማኖት የሁሉም ነው። በዚህ ተቆርቆረው መጥቶ መንግስትም ሆነ ግለሰብ ይሄን ያነጋገረንን በእውነት እግዚአብሔር ዋጋውንም ይስጥልና ተስፋውንም ይስጥልና ነው።